ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት እንደምን አላችሁ? በዚህ ቪዲዮ የ8ኛ ክፍል ኬሚስትሪ ሞዴል ኤግዛሚኔሽን ፓርት 2 ይዤላችሁ ቀርቤያለሁ ማለት ነው። ከዚህ ቀደም እንግዲህ ኬሚስትሪ ሞዴል ኤግዛሚኔሽን ፓርት 1ን ይዤላችሁ ቀርቤ ነበረ። ለሚኒስትሪ ሊያግዙ ይችላሉ ያልኳቸው ጥያቄዎች ያሉበትን ሞዴል ፈተና መርጬ ነበር ይዤላችሁ የቀረብኩት። በዛሬው ዕለትም እጅግ በጣም አሪፍ የሚባሉ ጥያቄዎች ያሉበትን የሞዴል ፈተና መርጬ ይዤላችሁ ቀርቤያለሁ ማለት ነው። ቪዲዮውን እስከ መጨረሻ ድረስ በመከታተል አብረን ጥያቄዎችን በመስራት እንቆያለን ማለት ነው። ከዛ በፊት ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም በየጊዜው የሚለቀቁ ቪዲዮዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመንካት አብሮነታችሁን እንድትገልጹልኝ በአክብሮት እጠይቃለሁ። በድጋሜ አብራችሁን ቆዩ። መልካም ቆይታ ተመኘው። እንግዲህ ወደ 60 የሚደርሱ ጥያቄዎች ናቸው እየተሰጡን። እነዚህን 60 ጥያቄዎች በአንድ ሰዓት ነው መጨረስ ያለብን። ያ ማለት እንግዲህ አንድ ጥያቄ በአንድ ደቂቃ ተብሎ ተሰልቶ ነው የተሰጠን ማለት ነው። ኦልሞስት 1 hour ማለት 60 ሚኒት ስለሆነ ለእያንዳንዱ ጥያቄ አንድ ሚኒት ተሰጥቷል ማለት ነው። ጥያቄዎችን አብረን እንሰራለን። So የመጀመሪያው ጥያቄ which one of the following is not a branch of natural science? Okay, a branch of natural science ያልሆነው የትኛው ነው? A biology, B physics, C civics, D chemistry. Okay, እንግዲህ እንደምናውቃቸው ባዮሎጂ፣ ፊዚክስ and chemistry የናቹራል ሳይንስ ክፍሎች ናቸው። ሲቪክስ ግን ከናቹራል ሳይንስ ውስጥ አይመደብም ማለት ነው። መልሳችን ሲቪክስ ይሆናል ማለት ነው። Next question number 2. Which one of the following is correct general formula of alkyne? Alkyne YNE ነው ያለው YNE. Okay, ስለዚህ ANE, ENE, YNE የሚለው ነገር አይደንቲፋይ ማድረግ አለብን መጀመሪያ ላይ። ኦኬ ሰው የተሰጠን እንግዲህ መጨረሻ ላይ ሰፊክሱ YNE ያለው ነው ፎርሙላችን ACnH2n - 2 BCnH2n + 2 CCnH2n D2n the power of 2 ይለናል። እንግዲህ የመጀመሪያው የአልካይን የተጠየቅነው ጥያቄ ጀነራል ፎርሙላ ነው። የሁለተኛው ደግሞ የአልካን አልካን ሚንስ ANE ሰፊክስ ያለው ማለት ነው። የሲ ደግሞ የአልኬን አልኬን ሚንስ ENE ያለው ማለት ነው። ዲ ግን ከዚህ ውስጥ አይገባም ከጀነራል ፎርሙላ ውስጥ አይመደብም ማለት ነው። ስለዚህ መልሳችን A ይሆናል ማለት ነው። Next question number 3. Which one of the following the essence of chemistry? The essence of chemistry. A. Searching for solution for the problem of mankind. B. Relying only on experimentally proved fact. C. Satisfying social needs by producing new material. D. All. ኦኬ ሁሉም እዚህ ላይ እንግዲህ ተጠቀሱት በሙሉ ኤሰንስ ኦፍ ኬሚስትሪ ናቸው። ኤሰንስ ኦፍ ኬሚስትሪ ወይም ባጭሩ የኬሚስትሪ ጠቀሜታ ነው። ቀለል ባለ መልኩ ስንረዳው የኬሚስትሪ ጥቅም የሆነው የትኛው ነው ወይም ኬሚስትሪ ምን ነገሮችን ሊያደርግ ይችላል የሚል አይነት ጥያቄ ነው ያለው ማለት ወይም ኮንሰፕት ነው ያለው ማለት ነው። ስለዚህ ሁሉንም ማድረግ ይችላል ማለት ነው። ዲ ኦል እንላለን። Next question number 4. One of the following is a liquid alkane that used for fuel engine. Okay, A decane, B formalin, C octane, D octane. Okay, ስለዚህ የትኛው ነው ለምንነት የሚያገለግል as a fuel engine ሊያገለግል የሚችል ሊኩዊድ የሆነ አልካን የቱ ነው የሚለው። ኦኬ ስለዚህ መጨረሻው ኦክታይን የሚለው YNE ስላለው እሱን እናስወግዳለን መጀመሪያ። ቴን የምናወዳደር ሁለቱን ነው ዲኬን እና ኦክቴን ነው። በዋናነት እዚህ እንግዲህ ከ1 እስከ 4 ድረስ ካርበን ነምበር 1 up to 4 ጋዞች ናቸው። ከ5 ይዞ እስከ 17 ደግሞ ሊኩዊድ ናቸው። ኦኬ ከ17 በላይ ወይም ከ18 በላይ ያሉት ደግሞ ሶሊድ ናቸው ይለናል ማለት ነው። ኦኬ ስለዚህ ሊኩዊድ የሆነ እንደ ፊውል ኢንጂን ልንጠቀምበት የምንችለው ኦክቴን ይባላል ማለት ነው። ኦክቴን ባለ 8 ማለት ነው። ዲኬን የሚለው ደግሞ ባለ 10 ካርበን ነምበር ያለው ማለት ነው። ስለዚህ መልሳችን ማን ይሆናል? ኦክቴን ይሆናል ማለት ነው። Next question number 5. Where is located pharmaceutical industries in Ethiopia? A. አዲስ አበባ B. አዲግራት C. ወንጂ D. A and B መልሳችን A and B ይሆናል።
in both Addis Ababa and Adigrat there is an industry called pharmaceutical industry ወይም የፋርማሲ ኢንዱስትሪ የመድኃኒት ፋብሪካ ማለት ነው አዲግራት እና አዲስ አበባ ላይ ይገኛል ወንጂ ላይ ያለው ግን ፔፐር እና ፐልፕ ነው የሚያመርተው ማለት ነው ኦኬ ስለዚህ both አዲስ አበባ and አዲግራት እንላለን ማለት ነው next question number 6 which one of the following is acidic metallic oxide acidic metallic oxide የሆነው የትኛው ነው A chromium trioxide B sulfur dioxide C lithium oxide D carbon dioxide ኦኬ እንግዲህ ሜታል ሆኖ አሲዲክ ፕሮፐርቲ ያለው ኦክሳይድ ማለት ነው most of the time እንደዛ አይነት ነገር አልተለመደም ያ ማለት አሲዲክ ለመባል የግድ ነን ሜታሊክ ኦክሳይድ መሆን አለበት ቤዚክ ለመባል ደግሞ የግድ ሜታሊክ ኦክሳይድ መሆን አለበት ማለት ነው እዚህ ጋር ግን የተሰጠን ጥያቄ አሲዲክ ፕሮፐርቲ ያለው ወይም አሲዲክ ሜታሊክ ኦክሳይድ የሆነ የትኛው ነው መልሳችን ክሮሚየም ትራይኦክሳይድ ነው in addition to that divanadium pentaoxide እዚህ ላይ የተጠቀስኳቸው ነገሮች divanadium pentaoxide አሲዲክ ሜታሊክ ኦክሳይድ ነው ራሱ ክሮሚየም ትራይኦክሳይድ ምንድነው አሲዲክ ሜታሊክ ኦክሳይድ ነው manganese pentaoxide ራሱ manganese penta I mean hepta manganese heptaoxide has a characteristics or a property of acidic metallic oxide ማለት ነው ስለዚህ እነዚህን እንደ ኤግዛምፕል መውሰድ ትችላላችሁ ማለት ነው ሶስቶችን ምናልባት ምርጫ ላይ ከመጡባችሁ ሌላ ጥያቄ ላይ እነዚህ ሜታሊክ I mean acidic metallic oxide እንደሆኑ ልትረዱልኝ ይገባል ማለት ነው ኦኬ ስለዚህ መልሳችን ማን ነው chromium trioxide is acidic metallic oxide ነው ማለት ነው next question number 7 one of the following is the role of chemistry in construction look in construction የተባለው A the production of pesticide አዎ chemistry role ነው ነገር ግን construction ውስጥ አይደለም pesticide ያለው B the production of aluminum okay C the production of dry cell D the production of textile እንግዲህ ሁሎችም የኬሚስትሪ ሮል ናቸው ነገር ግን በኮንስትራክሽን ዘርፍ ካል አልሙኒየም ነው የምንለው ምክንያቱም አይታችሁ ከሆነ የአልሙኒየም ህንጻ ምናምን ሲባል ሰምታችሁ ታውቃላችሁ ማለት አብዛኛው የህንጻው ክፍል በአልሙኒየም የተሸፈነ ማለት ነው ስለዚህ በአልሙኒየም ፕሮዳክሽንነት ምናየው ከሆነ the role of chemistry in construction እንለዋለን ማለት ነው ሌሎች ግን ለምሳሌ በፔስቲሳይድ ብንለው ከድረግ ጋር የተገናኘ ነው ድራይ ሴል ደግሞ ባትሪ ሴልን ከማመንጨት ጋር የተገናኘ ቴክስታይል ጨርቃ ጨርቁ ጋር የተገናኘ እንጂ ከኮንስትራክሽን ጋር አይደለም ማለት ነው ስለዚህ መልሳችን B ይሆናል ማለት ነው next question number 8 when organic compounds containing hydrogen and carbon are called blank A homologous B homologous series C hydrocarbon D alkene okay when a compound which contain hydrogen and carbon ከሆነ ምን እንለዋለን hydrocarbon እንለዋለን hydrocarbon homologous እና homologous series ለማሰሳት የመጡ ናቸው homologous ማለት በCH2 I mean በCH2 ይመስለኛል የሚለያዩ ለምሳሌ የአልካን homologous series ይኖራል ያ ማለት ለምሳሌ ፕሮፔን ቡቴን ብለን ስንሄድ የራሳቸው የሆነ የካርበን እና የሃይድሮጅን ልዩነቶች አሉ በCH2 በSH2 የሚለያይ ከሆነ ሆሞሎገስ እንለዋለን ሆሞሎገስ የሚለያዩበትን ማለት ነው ሲሪየሱን ደግሞ ሆሞሎገስ ሲሪየስ እንለዋለን አልካን እና አልኬን ላይ ወይም ሃይድሮካርበን ላይ ገብታችሁ ማየት ትችላላችሁ ሞር ዲቴል ማለት ነው ስለ ሆሞሎገስ እና ሆሞሎገስ ሲሪየስ ማለት ነው ግን እዚህ ጋር መልሳችን ሃይድሮካርበን እንደሆነ ታውቁት ይገባል ማለት ነው next question number 9 which one of the following is homogeneous mixture homogeneous mixture the mixture can be classified into two it can be either homogeneous or heterogeneous mixture homogeneous ማለት እንግዲህ using a naked eye ወይም magnifying glass ወይም ሌንስ በመጠቀም አይደንቲፋይ ልናደርገው የማንችለው የሚክስቸር አይነት ከሆነ homogeneous mixture እንለዋለን whereas heterogeneous mixture is a mixture we can identify or we can detect
by our naked eye or by using magnifying lens okay ስለዚህ ሁለት አይነት ሜክስቸሮች እንዳሉ ታውቁ ይገባል ስለዚህ የተጠየቅነው homogeneous የሆነ የትኛው ነው A sea water B sand and water C mud water D oil and water የሚል ነገር ተሰጥቶናል ስለዚህ sea water ነው ሌሎቹ ነገሮች መለየት ይችላሉ ለምሳሌ oil and waterን ብትወስዱ immiscible liquid ይባላል ሊቀላቀሉ የማይችሉ higher density ያለው ከስር ይቀመጣል lower density ያለው ከላይ ይቀመጣል the higher density means simply the water and the lower density oil ነው ከላይ በኩል ይቀመጣል ማለት ነው muddy water ማለት ጭቃ ከውሃ ጋር የተቀላቀለበት ማለት ነው መለየት እንችላለን ኦኬ ጭቃው ከስር በኩል ይሆናል ብዙ ጊዜ ውሃው ደግሞ ተላይ በኩል ይሆናል ማለት ነው sand and waterም በተመሳሳይ መልኩ አይደንቲፋይ ማድረግ እንችላለን sea waterን ግን አይደንቲፋይ ማድረግ አንችልም sea water ከሌሎች ዋተር በዲዎች የሚለይበት ምክንያት ውሃ ከጨው ጋር የተቀላቀለ ማለት ነው ጨዋማ ውሃ ማለት ነው እንግዲህ sea ስንል ጨዋማ ውሃ ጨው እንግዲህ የጨው ሶሉሽን ወይም salt solution is an example of homogeneous mixture so we cannot identify the solution between the water and the salt okay ስለዚህ sea water homogeneous mixture ነው ማለት ነው next question number 10 one of the following is a binary compound A acid B oxide C base D salt okay እንግዲህ binary compound ለምንለው ምን ያዘ ነው ባይናሪ ኮምፓውንድ ማለት እንግዲህ ሁለት ኤሌመንቶችን የያዘ ከሁለት ኤሌመንቶች የተሰራ ኮምፓውንድ which is called binary compound እንለዋለን ለምሳሌ አሲድ ይለናል ኦክሳይድ ቤዝ ሳልት ከነዚህ እንግዲህ አራቱ ኢንኦርጋኒክ ኮምፓውንድስ የሚባሉ ናቸው ከአራቱ from those four inorganic compound which one is binary compound now simply ጥያቄ ጠይቀው ማለት ነው ስለዚህ መልሳችን ኦክሳይድ ነው የሚሆነው ከሁለት ኤሌመንቶች የተሰራ ማለት ነው ያ ማለት either acidic oxide ሊሆን ይችላል or basic oxide ሊሆን ይችላል ለምሳሌ ካርቦን ዳይኦክሳይድ ልንል እንችላለን ሰልፈር ዳይኦክሳይድ ልንል እንችላለን ናይትሮጅን ዳይኦክሳይድ ልንል እንችላለን ስለዚህ ኤሌመንቱ ከኦክሲጅን ጋር ሪአክት አድርጎ either non-metallic element ሊሆን ይችላል or metallic element ሊሆን ይችላል ከኦክሲጅን ጋር ሪአክት ነው የሚያደርግ ኦኬ ስለዚህ metallic oxide metallic element ወይም non-metallic element ከኦክሲጅን ጋር ሪአክት አደረገ ማለት ሁለት ነገሮች ናቸው ኤሌመንቱ ከኦክሲጅን ጋር ነው ሪአክት የሚያደርግ ስለዚህ ባይናሪ ነው እንለዋለን ነገር ግን አሲድን ከወሰድ more than two compound ኤሌመንቶች ሊኖሩ ይችላሉ more than two elements ለምሳሌ ሃይድሮክሎሪክ አሲድን ብንወስድ ሃይድሮጅን ክሎሪን ነው ያለው ባይናሪ ልንለው እንችላለን ሰልፈሪክ አሲድ ብንወስድ ግን ሃይድሮጅን አለ ሰልፈር አለ ኦክሲጅን አለ ሶስት ሆነ አይታችኋል ቤዝም በተመሳሳይ ቤዝ ደግሞ እንደውም ሁሉም ባለ ሶስት ነው ማለት እንችላለን ማለት ሶስት እና ከዛ በላይ ይሆናል ምክንያቱም ሃይድሮክሳይድ ስላለው ሃይድሮክሳይድ ማለት ኤሌመንቱ በዋናነት ሜታሊክ ኤሌመንቱ ከሃይድሮክሳይድ ጋራ ሪሌት ያደርግ ስለሆነ ለምሳሌ ሶዲየም ሃይድሮክሳይድ ብንወስድ ሶዲየም ሃይድሮጅን ኦክሲጅን አለ ፖታሲየምን ብንወስድ ፖታሲየም ኦክሲጅን ሃይድሮጅን ማግኒዚየም ብንወስድ ማግኒዚየም ሃይድሮክሳይድ ብንወስድ ማለት ነው ማግኒዚየም ኦክሲጅን ሃይድሮጅን አለ ስለዚህ ከሶስት እና ከዛ በላይ ኤሌመንቶችን ይዟል ስለዚህ ባይናሪ ልንለው አንችልም ሳልትም በተመሳሳይ በርከት ያሉ ኤሌመንቶችን ያዘ ነው ለምሳሌ ካልሲየም ካርቦኔትን ብንወስድ ካልሲየም አለ ካርበን አለ ኦክሲጅን አለ ሶ ባይናሪ የምንለው ኦክሲጅን ኦክሳይድን ይሆናል ማለት ነው Next question 11 which type of physical change is the change of size and shape in material እዚህ ላይ change of size and shape ከሳይዝ ከቅርጽና ከመጠን ጋር የተገናኘ change ምን ልንለው እንችላለን which type of physical change ነው የሚለን ሲጀመር physical change okay A solution B change of state C mechanical change D dissolving substance ኦኬ ስለዚህ የትኛው ነው እዚህ ላይ ለምሳሌ ከመጀመሪያው ሶሉሽን ብንወስድ ምን ለምሳሌ ሳልትን በውሃ ሶሉት ብናደርገው ሊፈጠር የሚችለው ፊዚካል ቼንጅ ከሳይዝ እና ከሼፕ ጋር ይገናኛሉ ወይ ቼንጅ ኦፍ ስቴት ያ ማለት ሊኩዊድ የነበረውን ወደ ጋዝ የነበረውን ወደ ሶሊድ መቀየርስ ሜካኒካል ቼንጅ ማለት ለምሳሌ ልንሰብረው እንችላለን ልንጨምቀው እንችላለን ወይም ኤክስቴንድ ልናደርገው እንችላለን Okay dissolving substance ምንለው ከሶሉሽን ጋር ይመሳሰላል ስለዚህ ሜካኒካል ቼንጅ ማለት የሆነን ሰብስታንስ
ወይ በመስበር ሊሆን ይችላል ሳይዙን ማሳነስ ወይ በመጨመቅ ሊሆን ይችላል ወይ ኮምፕረስ በማድረግ ወይም ኤክስፓንድ እንዲሆን በማድረግ ሳይዙን መጨመር መቀነስ ስለዚህ ሼፑን በተመሳሳይ ኦኬ ስለዚህ ለምሳሌ የሆነን ፓርት ስንቆርጥለት ምን ይሆናል ሼፑም ይቀያየራል ልክ እሱን ምን እንለዋለን ከሜካኒካል ቼንጅ ውስጥ እንመድበዋለን ማለት ነው ባጭሩ የፊዚካል ቼንጅ ሆኖ ሳይዝ ጋር እና ሼፕ ጋር ሪሌት የሚያደርግ ከሆነ ሜካኒካል ቼንጅ እንለዋለን ማለት ነው Next question 12. During the thermal decomposition of nitrates can be produced A. Oxygen, B. Metallic oxide, C. Nitrogen dioxide, D. All. ሁሎችም ናቸው በተርማል ዲኮምፖዚሽን ኦፍ ናይትሬት ጊዜ ሊመረቱ የሚችሉ ነገሮች ሶስቱም ይመረታል ኦክሲጅን ይመረታል ሜታሊክ ኦክሳይድ ይመረታል ናይትሮጅን ዳይኦክሳይድ ይመረታል ለምሳሌ ማግኒዥየም ካርቦኔትን በተርማል ዲኮምፖዚሽን ዲኮምፖዝ ብናደርገው ምን ሊፈጠር ይችላል ሜታሊክ ኦክሳይድ ያልነው ማግኒዥየም ኦክሳይድ ይፈጠራል ናይትሮጅን ዳይኦክሳይድ ይፈጠራል ኦክሲጅን ይፈጠራል ማለት ነው ስለዚህ መልሳችን ዲ ኦል ይሆናል Next question 13 Which one of the following is not the property of physical change የፊዚካል ቼንጅ ፕሮፐርቲ ያልሆነው የትኛው ነው A The change is difficult to reverse okay the change is difficult to reverse B energy change are not necessary B No change in composition occur. D. The change is easy to reverse. ባጭሩ is not the property of physical change ያለ ማለት chemical change የሆነ የትኛው ነው ማለት ነው chemical change የሆነ የትኛው ነው chemical change ካል the change is difficult to reverse okay ኬሚካዊ አጸግሮት ካካሄደ ወይም ኬሚካዊ ሪአክሽን ካካሄደ በኋላ ለመመለስ ይከብደናል ማለት ነው ለምሳሌ ብዙ ጊዜ composition reaction ሊሆን ይችላል or የሆነ ኤሌመንት ከሆነ ኤሌመንት ጋር ሪአክት አድርጎ ሊሆን ይችላል እሱን ለመመለስ ይከብደናል ማለት ነው ኦኬ ለምሳሌ የሆነን ኤሌመንት ምን ልበላችሁ ለምሳሌ ፋየር በመናያይዝበት ጊዜ ካርቦን ዳይኦክሳይድ ሊፈጠር ይችላል ኦኬ ለምሳሌ የሆነን ማገዶ ስናቀጣጥለው ወደ ካርቦን ዳይኦክሳይድነት እና ወደ ሂት ሊቀየር ይችላል ስለዚህ ያን ካርቦን ዳይኦክሳይድ የተፈጠረውን መልሰን ወደ ነበረበት ወደ ዋናው ኦብጀክት ለመመለስ it is very difficult ኦኬ ስለዚህ ሪቨርስ ለማድረግ ከባድ ነው ማለት ነው ኤ መልሳችን ይሆናል Next question 14 An instrument that can be or that can measure the alkalinity and acidity of a solution A. pH meter B. pH scale C. beam balance D. thermometer መልሳችን pH meter ይሆናል pH meter እንግዲህ አሲዲቲ እና አልካሊቲ ሊለካልን የሚችል መለኪያ ነው pH scale የምንለው ደግሞ ከ0 እስከ 14 ድረስ ሜዠር ሊያደርግ የሚችል ስኬል ነው ያ ማለት ከ0 እስከ 6 ድረስ ያሉ ነገሮችን ወይም እስከ 7ን ሳይጨምር ማለት ነው አሲድ ነው እንላለን 7 ላይ ኒውትራል ከ7 በላይ ቤዝ ብለን አይደንቲፋይ ልናደርግበት ስኬላችን ነው ግን የሆነ ለምሳሌ ሶይል ሊሆን ይችላል አሲዲቱና ቤዚቱን አልካሊቱን ማለት ነው ሜዠር ለማድረግ የምንጠቀምበት pH ሜተር ይባላል pH ሜተር ነው ምንድነው የሚያደርግልን pH ስኬሉን ያነብልናል ማለት ነው pH ስኬሉን በማንበብ ለምሳሌ pH ስኬሉ 4 ቢሆን አሲዲክ ነው ማለት ነው 10 ቢሆን ቤዝ ነው እንላለን ማለት ነው ቢም ባላንስ ማስን ነው ሜዠር ለማድረግ የምንጠቀምበት ቴርሞሜትር ደግሞ ቴምፕሬቸር ስለዚህ pH ሜትር ይሆናል ማለት ነው Next question 15 An instrument that used to separate two immiscible liquid A. funnel B. crucible D. C. separator funnel D. breaker ይለናል እንግዲህ ላብራቶሪካል ኢኩዊፕመንቶች ናቸው እነዚህ immiscible liquidን ሊቀላቀሉ የማይችሉ ሊኩዊዶችን ማለት ነው ለመለየት የምንጠቀምበት separator funnel ይባላል ያ ማለት ከስር ያለው ሃይ ዴንሲቲ ያለው ሊኩዊድ ይቀመጣል ከላይ ደግሞ ሎው ዴንሲቲ ያለው ለምሳሌ ዋተር እና ኦይልን ብትወስዱ ኦይል ከላይ ይቀመጣል ሊኩዊድ ዋተር ከስር ይቀመጣል ስለዚህ በሴፓሬተር ፋነሉ ክፍት እናደርገዋለን ከስር በኩል ክፍት ስናደርገው ዋተሩ ይወርዳል ከዛ ዋተሩ ወርዶ ካበቃ በኋላ እንዘጋውና ኦይሉ ብቻውን እንዲቀር እናደርጋለን ማለት ነው ስለዚህ ሲ መልሳችን ነው Next question 16 One of the following salts are different from others A. Sodium sulfate B. Calcium chloride C. Magnesium bicarbonate ወይም magnesium hydrogen carbonate ልንለው እንችላለን ግን most of the time magnesium bicarbonate ነው የምንለው DN መልሳችን magnesium bicarbonate ነው
እንግዲህ ሳልቶች ኖርማል ሳልት አለን ከዛ በተጨማሪ ቤዚክ ሳልት የሚባል አለ አሲዲክ ሳልት የሚባል አለ ቤዚክ እና አሲዲክ ሳልት ያልናቸው የአሲድነት ባህሪ የሚያሳዩ ከሆኑ ወይም አሲዲክ ምንላቸው የአሲድነት ቤዚክ ምንላቸው የቤዚክነት ባህሪ ሊያሳዩ የሚችሉ ሳልቶች ናቸው ማለት ነው ኦኬ ኒውትራል ምንላቸው ወይም ኖርማል ሳልት ምንላቸው ደግሞ ጀስት ልክ እንደ ዋተር ኒውትራል ልንላቸው የምንችላቸው ነገሮች እነሱን ኒውትራል ሳልት እንላቸዋለን ወይም ኖርማል ሳልት እንላቸዋለን ማለት ነው ኤኒሃው መልሳችን ማግኒዚየም ባይካርቦኔት ይሆናል አሲዳዊ ባህሪ ስላለው ማለት ነው ኦኬ ስለዚህ C is different next during in the filtration process the liquid passes through a filter paper and the solid remains on the filter paper what is said to be the remaining solid particle in the filter paper አሁን ይሄን ነገር ያጣራን ነው የሆነ የቆሸሸን ነገር ወይም የሆነ ዝቃጭ ያለውን ነገር ያጣራን ነው ስናጣራ የምንፈልገው ሊኩዊድ ከፈሰሰ በኋላ ሶሊዱ የሚቀረው ሶሊድ ምን እንለዋለን A filtrate B residue C distillate D condenser ኦኬ መልሳችን residue ነው ያ ማለት ዝቃጩ ማለት ነው ዝቃጩ የምንፈልገው ሊኩዊድ ከፈሰሰ በኋላ ዝቃጩን እናስቀራለን ማለት ነው ስለዚህ የቀረው ፓርት residue ይባላል okay question 18 which one of the following base are strong base A magnesium hydroxide B aluminum hydroxide C sodium hydroxide D copper hydroxide strong base ማለት ነው a base that is completely dissociated in an aqueous solution በaqueous solution completely dissociate ሊሆን የሚችል ከሆነ strong base እንለዋለን ማለት ነው ከነዚህ ከተጠቀሱት መካከል strong የምንለው base እንግዲህ sodium hydroxide ነው sodium hydroxide potassium hydroxide የሚባሉ እንትኖች እጅግ በጣም አደገኛ የሚባሉ ከፍተኛ የሆነ ጉዳትም ሊያደርሱ የሚችሉ አሲዶች ናቸው ቤዞች ናቸው ጥንቃቄም የሚያስፈልጋቸው የቤዝ አይነቶች ናቸው ከነሱ መካከል እንግዲህ ሶዲየም ሃይድሮክሳይድ አንዱ ነው ማለት ነው መልሳችንም ነው ማለት ነው እዚህ ጋር next question 19 which one of the following principal ore of iron የአይረን principal ore ልንለው የምንችለው ከሚከተሉ መካከል የትኛው ነው A hematite B magnetite C A and B D all ነው መልሳቸው ሁለቱም የአይረን principal ኦሮች ናቸው ማለት ነው hematiteም magnetite okay next question 20 which is the common percussion when working with acid and base percussion okay እዚህ ላይ ጥንቃቄ የሚለው ነው አሲድ እና ቤዝን በመንጠቀምበት ጊዜ common የሆነ ጥንቃቄ ምንለው የትኛው ነው A whipping up all spoilage straight away with a wet cloth B keeping reagent bottles stopper when not in use C wearing eye protection or goggles D all መልሳችን all ነው ሁሎችም እንግዲህ ሶስቱም የተጠቀሱት ልንጠቀማቸው የሚያስፈልጉ ኮመን የሆኑ ጥንቃቄዎች ናቸው ማለት ነው ኦኬ ስለዚህ እነዚህ ሶስቶችን አፕላይ በማድረግ አሲድ እና ቤዝን በአሲድ እና በቤዝ በመንሰራ ጊዜ እነዚህን ጥንቃቄዎች ማድረግ መቻል አለብን ማለት ነው because acid and base are so dangerous especially strong acid እና strong base ከሆኑ አደገኛ ሊሆኑ ስለሚችሉ ምን ያስፈልገናል ጥንቃቄ ያስፈልገናል ማለት ነው ወይም precaution ያስፈልገናል ማለት ነው next question 21 which one of the following the best conductor of heat and electricity A gold B silver C copper D aluminum እንግዲህ ሁሎችም ሜታል ናቸው ሜታሎች እንግዲህ አንዱ ፕሮፐርቲያቸው good conductor of heat and electricity ነው ኦኬ ግን አንጻራዊ ስናየው በጣም or best የምንለው ማለት ነው የትኛው ነው መልሳችን ሲልቨር ኦኬ ሌሎች ያስተላልፉ ማለት አይደለም ኮፐር እና አልሙኒየምን ለምሳሌ most of the time የምንጠቀምባቸው ሜታሎች ናቸው ለምሳሌ አልሙኒየም ብትወስዱ ብዙ ጊዜ ለኤሌክትሪክ ኮንዳክቲቪቲ የምንጠቀመው በዋናነት በአገራችን ተዘርግቶ የምናየው ይሄ ረጃጅም ገመድ አልሙኒየም ነው
ኦኬ አልሙኒየም ነው። አቬይላቢሊቲው ሃይ ስለሆነ በዋጋውም ሎው ስለሆነ ነው እሱን የምንጠቀመው። ኮፐርም አብዛኞቹ የተሸፈኑ ኬብሎች አሉ። ለምሳሌ ቤት ውስጥ ያሉ የተሸፈኑ ስንገልጣቸው ልክ የምን አይነት ከለር ወደ ጎልደንነት የሚቀየሩ ወደ ቀያማነት ከለር ያላቸው እነሱ ኮፐር ናቸው። ያ ማለት ለኤሌክትሪክ ኮንዳክቲቪቲ ብዙ ጊዜ እንደ ኬብል የምንጠቀምባቸው ኮፐር እና አልሙኒየም ነው። አልሙኒየምን በሰፊው እንጠቀምበታለን። ነገር ግን ቤስት ኮንዳክተር ኦፍ ሂት ኤንድ ኤሌክትሪሲቲ የምንለው ሲልቨር ነው። ሲልቨር እጅግ በጣም ውድ ስለሆነ ነው የማንጠቀመው እንጂ በዋናነት በአስተላላፊነቱ የሚታወቀው ሲልቨር እንደሆነ ልናውቀው ይገባል ማለት ነው። ኦኬ Question 22. One of the following type of oxide is grouped under amphoteric oxide. Amphoteric oxide. A. Nitrogen monoxide. B. Aluminum oxide. C. Sulfur dioxide. D. Magnesium oxide. ከነዚህ ኦክሳይዶች መካከል amphoteric oxide የምንለው የቱ ነው? First, what does mean amphoteric oxide? Amphoteric oxide have a feature of acidic as well as basic oxide that neutralize both acid and base. Okay? የሁለቱንም ባህሪ የሚያሳይ አሲድንም የቤዝንም ባህሪ የሚያሳይ ከሆነ that kind of oxide is known as amphoteric oxide እንለዋለን ማለት ነው። So amphoteric oxide የሁለቱንም ባህሪ ሊያሳይ የሚችልልን አልሙኒየም ኦክሳይድ ይሆናል ማለት ነው። ስለዚህ አልሙኒየም ኦክሳይድ choice B መልሳችን ነው። Question 23. Which one of the following are not measurable physical property of a substance? Which are not measurable? ሊለካ ወይም ሊሰፈር የማይችል ማለት ነው። A. color. B. density. C. melting point. D. electrical conductivity. color ልንለካው አንችልም። ኦኬ ከለሩን ሜዠር ልናደርገው አንችልም፣ ልናየው እንጂ። ደንሲቲ ግን የእያንዳንዱ ሰብስታንስ የራሱ የሆነ ደንሲቲ ያለው፣ melting point ያለው፣ electrical conductivity coefficient አለው። ኦኬ ስለዚህ ሶስቱ ነገሮች measurable ናቸው whereas color is not measurable physical quantity of a substance. Question 24. Metals have the quality of reflecting light from their surface and can be polished. Those characteristics of metal is expressed as blank. Okay? Metals have a quality of reflecting. Reflecting light means የማንጸባረቅ ባህሪ ማለት ነው። የማንጸባረቅ ባህሪ on the surface and can be polished. Okay? So such kind of characteristics of a metal is known as blank. A. Malleability. B. Ductility. C. Lustrous. D. sonorous. Okay? እያንዳንዱ ነው። Malleability ማለት able to be hammered and pressed. ሊቀጠቀጥ የሚችል ማለት ነው። ሜላቢሊቲ መቀጥቀጥ። ኦኬ ወይም መጠፍጠፍ ማለት ነው። ወደ ፈለግነው ቅርጽ ልንቀይረው የምንችለው ማለት ነው ሜላቢሊቲ። ዳክታይሊቲ ማለት able to be drawn out into a thin wire መመዝመዝ ማለት ነው። መመዝመዝ ለምሳሌ ልክ ወደ ዋየርነት መቀየር ለምሳሌ ለኤሌክትሪካል ኮንዳክቲቪቲ የምንጠቀምባቸው ዋየሮች በዳክታይሊቲ ፕሮፐርቲያቸው አማካኝነት ነው እንደዛ ሊሆኑ ይችላሉት። ሜላቢሊቲ የምንለው ደግሞ መጠፍጠፍ የምንለው ለምሳሌ አልሙኒየም ብንወስድ በጣም ሺት መታል የመሆን ባህሪ ያለው ለምሳሌ የማስቲካን ሽፋን በታውት የማስቲካ ጦር ማስቲካ የምንለው ብዙ ጊዜ የሱ ሽፋን አልሙኒየም ነው። ኦኬ ስለዚህ ያን ያክል መጠፍጠፍ ይችላል ማለት ነው። እንግዲህ አልሙኒየም ብረት ነው ግን ብረት እስከማይመስል ድረስ መጠፍጠፍ የሚችልበት ባህሪ። ሉስትረስ የምንለው ደግሞ ሻይኒንግ ነው ወይም simply reflecting light from their surface or the property to have such kind of characteristic ማለት ነው። simply ወይም ሻይኒንግ ማለት ማብረቅረቅ ማለት ነው። ስለዚህ መልሳችን እሱ ነው የሚያብረቀርቅ ሻይኒንግ። sonorous የምንለው ደግሞ capable of producing a deep or ringing sound ድምጽ የመፍጠር የሆነ ለምሳሌ ብረትን በሆነ ብረት ስንነካው ኪል ማለት ድምጽ አለ ወይም የሆነ ሳውንድ ይሰጠናል። ያ ምን ይባላል? sonorous። እንግዲህ ነን ሜታሎች ያን አይነት ባህሪ አይኖራቸው ግን ሜታሎች ዲፕ የሆነ ሳውንድ የመፍጠር ባህሪ ያላቸው። anyhow መልሳችን lustrous ማለት ሻይኒንግ ማለት ነው። ማብረቅረቅ ማንጸባረቅ የሚል ማለት ነው። 25. When a stone occupies a volume of 30 centimeter cube and has a mass of 200.6 gram, what is the density of the stone? እንግዲህ እንደዚህ አይነት ጥያቄዎች ብዙ ጊዜ የፊዚክስም ጥያቄዎች ናቸው የኬሚስትሪም ጥያቄዎች ናቸው። ስለ density ሲወራ ፊዚክስ ላይም በተደጋጋሚ ሰርተናል። density is equal to mass over volume ብለን ፎርሙላችን ተጠቅመን density which is equal to mass over volume which is equal to 200.6 gram divided by 30 centimeter cube ስናደርገው 6.68
gram per centimeter cube ይመጣልናል ማለት ነው። ስለዚህ ምርጫችን A 3.8 gram per centimeter cube B 6.68 gram per centimeter cube C 8.68 gram per centimeter cube D 4.68 gram per centimeter cube ስለዚህ 6.68 gram per centimeter cube መልሳችን ነው። Question 26 What is the principal ore of aluminum? የአልሙኒየም principal ore ምንለው የትኛው ነው? A bauxite B dolomite C hematite D salivite Bauxite is the principal ore of aluminum. Okay? ስለዚህ መልሳችን bauxite ነው። Next 27 Who states the law of trade in the periodic classification? Trade እንግዲህ trade octave የሚባሉ ነገሮች አሉ። ባለ 3 ነው ለምሳሌ ትሬድ ኦክቴቭ ነው ደግሞ ባለ 8 ነው ስለዚህ ባለ 3ቱን የሰራው ሰው ማን ነው እያለን ያለ A ጆሃን ኒውላንድ B JW ዶብርኒየር C ሜንድሊቭ D ጆሃን ዳልተን ኦኬ ስለዚህ መልሳችን ማን ይሆናል JW ዶብርኒየር ትሬድ ነው ምንለው ሲጀመር ኒውላንድስ ኦክቴቭ ባለ 8ቱ ደግሞ ኒውላንድ ነው ሜንድሊቭ የራሱን የቻለ ሜንድሊቭ ፔሪዮዲክ ቴብል አለው ኦኬ ጆሃን ዳልተን ደግሞ ዳልተን ስለ አቶሚክ ቲዮሪ እንጂ ስለ ፔሪዮዲክ ቴብል ወይም ስለ ፔሪዮዲክ ክላሲፊኬሽን አይደለም ያጠናው ስለዚህ እሱ ከዚህ ውስጥ አይመደብም ማለት ነው ኦኬ ሶ መልሳችን ዶብርኒየር ይሆናል 28 One of the following is not describe the physical property of a substance or is not a physical property kind of simply chemical property ሆነ የትኛው ነው ማለት ነው ethyl oil boils at 17 degrees centigrade boiling means change of state ነው ባጭሩ change of state ከፊዚካል ፕሮፐርቲ ነው የሚመደበው benzene is not inflammable in liquid inflammable ማለት inflammable አላረግም ከፊዚካል ነው የሚመደበው B ላይ silver is the best conductor of heat and electricity silver heat and electricity ማስተላለፉ የፊዚካል ፕሮፐርቲው ነው በዚህ አጋጣሚ ሲልቨር ላይ ተጠይቀናል ሲልቨር ኮፐር አሉሚኒየም ጎልድ የሚሉ ታስታውሳችሁ ቤስት ኮንዳክተር ኦፍ ሂት ኤንድ ኤሌክትሪሲቲ የሚለው እዚህ ላይ ምስክር ነው ሲልቨር is a best conductor of heat and electricity የሚል ነገር መጣል anyhow የፊዚካል ፕሮፐርቲ ነው ዲ charcoal burns in air to form carbon dioxide አይታችኋል በርን ወይም ኬሚካል ሪአክሽን ማለት ነው ባጭሩ በርን የሆነ ተያያዘ ሰዓት ፈጠረ ማለት ኬሚካል ሪአክሽን እየተካሄደ ነው ማለት ነው ስለዚህ ቻርኮል ወደ ምን ተቀየረ ወደ ካርቦን ዳይኦክሳይድነት ተቀየረ ካርቦን ዳይኦክሳይድን ወደ ቻርኮል መቀየር እጅግ በጣም ዲፊካልት ነው ኦኬ አንዱ የኬሚካል ፕሮፐርቲ መገለጫ ምንድነው ብለናል ሪቨርስ ለማድረግ ኢትስ ቬሪ ዲፊካልት ነው ብለናል ስለዚህ ዲ መልሳችን ይሆናል ማለት ነው ኔክስት ኩዌስችን 29 Which metallic oxide is used for submarine and spacecraft? ለስፔስክራፍት እና ለሰብማሪን በዋናነት መርከብ ላይ እና ፕሌን ላይ ልንጠቀመው የምንችለው ሜታሊክ ኦክሳይድ የትኛው ነው የሚለን A potassium oxide B sodium oxide C magnesium oxide D potassium peroxide ኦኬ ሁለቱ ልዩነት እዚህ ላይ ወጥ ይሄ ፖታሺየም ፐሮክሳይድ ማለት ነው እዚህ ላይ ደግሞ potassium oxide ማለት ነው ስለዚህ potassium oxide ነው የምንጠቀመው potassium oxide can be used for submarine and ምን ላለን spacecraft ላይ እንጠቀመዋለን ማለት ነው እንደውም potassium oxide ሌላ ስሙ ምንድነው potassium superoxide ነው የሚባለው potassium superoxide ኦኬ potassium superoxide ነው potassium oxide ነው potassium superoxide የኛው potassium peroxide ያ peroxide ነው አለ ይሄኛው superoxide ነው የምንለው ማለት ነው Next question 30. A substance that can be categorized under a pure substance. ልንለው የምንችለው A gold ወይም AU ማለት አሩም ማለት gold, ammonia, water, D oil. Pure substance. Okay, pure substance የምንለው እንግዲህ golden. እዚህ ላይ አሞኒያ እንግዲህ ኮምፓውንድ ነው ዋተርም ኮምፓውንድ ነው ኦኬ ስለዚህ substance that can be classified under a pure substance which is called ምን እንለዋለን ሶሪ እዚህ ጋር ጎልድ አይደለም ጎልድ ሁሎችም ናቸው ይቀርታ a substance that can be categorized under pure substance ነው የሚለው እንግዲህ
አሞኒያም ዋተርም ከፒውር ሰብስታንስ ነው የሚመደቡ እኔ ኤሌመንት ብዬ ስለወሰድኩት ነው እንግዲህ ፒውር ሰብስታንስ can be classified into two it can be either element or compound ሊባል ይችላል ማለት ነው ስለዚህ ፒውር ሰብስታንስ ወይ ኮምፓውንድ ነው ወይ ኤሌመንት ነው ማለት ነው እዚህ ላይ እንግዲህ ጎልድ ኤሌመንት ነው አሞኒያ እና ዋተር ደግሞ ከኮምፓውንድ ነው የሚመደቡት ስለዚህ ፒውር ሰብስታንስ ካል ኮምፓውንድንም ይይዛል ምንንም ይይዛል ኤሌመንትንም ይይዛል ማለት ነው ስለዚህ ሁሎችም ከፒውር ሰብስታንስ ይመደባሉ ነገር ግን የተርድቼ የነበረበት መንገድ ምንድነው which of the following substances grouped under element በሚል መንገድ ነው የወሰድኩት ማለት ነው ኦኬ ኤሌመንት ከሆነ ጎልድ ነው ነገር ግን ኮምፓውንድ ካልናቸው አሞኒያ እና ዋተር ኮምፓውንዶች ናቸው ማለት ነው ፒውር ሰብስታንስ ካል ግን ጎልድ አሞኒያ ዋተር ከፒውር ሰብስታንስ ነው የሚመደቡት ማለት ነው ምክንያቱም እንደነገርኳችሁ ፒውር ሰብስታንስ በሁለት ይከፈላል ምን ብለን እንከፍለዋለን ኤሌመንት እና ኮምፓውንድ ብለን ስለምንከፍለው ማለት ነው ኤኒሃው እንግዲህ ሁሎችም ከፒውር ሰብስታንስ ውስጥ ይመደባሉ ማለት ነው So guys, እንግዲህ question number 31 ላይ ደርሰናል. Question number 31. Which one of the following iron is the purest form of iron? The purest form of iron. A. pig iron, B. cast iron, C. wrought iron, D. steel. እንግዲህ ሁሎችም form of iron ናቸው. ግን ኳሊቲያቸው ይለያያል. ኳሊቲያቸው የተለያየ ነው. ኦኬ ስለዚህ the best qualified የምንለው ወይም the purest የምንለው እንግዲህ steel የምንለው ማለት ነው. ስቲል የምንለው በጣም ፒውር የምንለው የምን አይነት ነው ማለት ነው የአይረን አይነት ነው ማለት ነው ስቲል የምንለው እንግዲህ most of the time ቤታችን ላይ ያሉ የተለያዩ እቃዎችን ማየት እንችላለን ለምሳሌ ጭልፋ ላይ ያለ ብረት ከስቲል ነው የሚመደበው ማንኪያ ላይ የታችሁት ሆነ እንደውም ስቴንለስ ስቲል የሚል ጽሑፍ አለ ኦኬ እነሱን ነው ስቲል ልንላቸው የምንችል ልክ ስናጥፋቸው ቤንድ ሊያደርጉ ይችላሉ አይሰበሩም ኦኬ ብሪትል አይደሉም ነገር ግን ሮት አይረንን ብትወስዱ በቀላሉ ሊሰበር የሚችል ኦኬ እነዚህ አይነቶች በቀላሉ ብሪትል ሊባሉ የሚችሉ አይነት ናቸው ስቲል ግን the purest form of iron ነው anyhow መልሳችን ስቲል ይሆናል ማለት ነው next question 32 the vertical column of the element is in the periodic table are known as blank the vertical column look vertical column not the horizontal column vertical column of the element A period B group C family D B and C መልሳችን D B and C ይሆናል that means B and C means group and family እንግዲህ group 1 group 2 group 3 እያልንላቸዋል group 1 ስንል ለምሳሌ የነ ሶዲየም የነ ፖታሲየም ግሩፕ ነው ቁልቁል ነው ወደታች vertical የሚሄደው ኦኬ ፋሚሊ ስንልም ለምሳሌ ፋሚሊ ማለት ለምሳሌ በሶዲየም በኩል ያሉ መቱን የሶዲየም ፋሚሊዎች ናቸው ወይም most of the time ፋሚሊ የሚለው ለመግለጽ የሚቀለን ወደ non metallic oxide non metallic ኤሌመንቶች ላይ ብንሄድ periodic table ላይ ለምሳሌ ቦሮን ፋሚሊ የሚባል አለ ሃሎጅን ምንላቸው ካርበን ፋሚሊ ኦኬ እነዚህ እንግዲህ በvertical arrangement ስናያቸው ነው so vertical column ባጭሩ group and family እንላቸዋለን ሁለቱም በተመሳሳይ መግለጽ እንችላለን ወይ መጠቀም እንችላለን whereas periodical ደግሞ horizontal row ነው ባጭሩ ወይም row ወይም horizontal ስንሄድ period እንለዋለን ማለት ነው 33 one of the following pure substance cannot be broken down into a simpler substance ኦኬ አሁን ቀደም ላይ ስንሰራ የሆነ ተሳስተን የነበረበት ያ ማለት ጎልድን መልስ አድርገን ይሄድንበት ማለት ነው እንግዲህ ከሚከተሉት ፒውር ሰብስታንሶች መካከል ወደ ዝቅተኛ የሰብስታንስ ክፍል ሊከፋፈል የማይችለው የትኛው ነው ሚክስቸር ነው ኤሌመንት ነው ኮምፓውንድ ነው ቤዝ ነው መልሳችን ኤሌመንት ነው ኦኬ ኤሌመንት እንግዲህ ፒውር ሰብስታንስ can be classified into two that is element and compound ብለናል ከነዛ መካከል እንደ ኤግዛምፕል ጎልድን አሞኒያን እና ዋተርን ወስደናል ላይ ጥያቄያችን ላይ ነገር ግን አሞኒያን እና ዋተርን ብንወስድ ወደ ሲምፕለስት ወይም ወደ ሲምፕለር ሰብስታንስ ብሮክን ዳውን መሆን ይችላል ለምሳሌ ዋተርን ብንወስድ ወደ ኦክሲጅን እና ሃይድሮጅን ምን ማድረግ ይችላል ዲኮምፖዝ መሆን ይችላል ወይም ብሮክን ዳውን መሆን ይችላል አሞኒያን ብንወስደው ወደ ናይትሮጅን እና ወደ ሃይድሮጅን መቀየር ይችላል ነገር ግን ጎልድን ብንወስደው ወደ የትም ሊቀየር አይችልም so element ስለሆነ ማለት ነው ምክንያቱ ኦኬ gold is an example of element so መልሳችን እዚህ ላይ element የሚል ይሆናል ማለት ነው mixture
ማለት እንግዲህ የኮምፓውንዶች ቅልቅል ሊሆን ይችላል የኤሌመንቶች ቅልቅል ሊሆን ይችላል ኦኬ ስለዚህ እሱ ወደ ሲምፕለር ሰብስታንስ መቀየር ይችላል ማለት ነው ሚክስቸር 34 what is the importance of alloy የቅይጥ ጠቀሜታ ምንድነው what is the importance of alloy a to make metal more resistant to corrosion b to increase the elasticity tensile strength and toughness b to get a good casting d all okay ከነዚህ መካከል እንግዲህ የትኛው ነው ጠቀሜታ የአሎይ ጠቀሜታ የሆነው all are the importance of alloy all are the importance of alloy to make metal more resistant to corrosion to get good casting to increase elasticity tensile strength and toughness ሁሎችም የአሎይ ኢምፖርታንስ ናቸው ማለት ነው ወይም አሎይ ያስፈልገበት ምክንያት እነዚህን ጠቀሜታዎች ለማግኘት ሲባል ነው ማለት ነው question 35 the total charge of a proton in the nucleus of an atom is known as a atomic size b nuclear charge c metallic character d non-metallic character which is said to be nuclear charge እንለዋለን ያ ማለት the total charge of proton inside the nucleus of an atom is known as nuclear charge 36 from the following property of a substance which is a described compound okay from the following property of substance which is described compounds a can be broken down to simpler substance b composed of one type of atom c cannot be broken down into simpler substance d simplest type of matter that retain property መልሳችን can be broken down into simpler substance ነው ለምሳሌ ኮምፓውንድ መውሰድ እንችላለን ዋተርን ወይም H2 ማለት ነው ወደ simpler compound substance መቀየር ይችላል that is ወደ ሃይድሮጅን እና ወደ ኦክሲጅን ኦኬ composed of one type of atom ካለን ግን ያ ኮምፓውንድ አይደለም ለምሳሌ ኦክሲጅንን ብንወስድ O2 ነው ኦክሲጅን ሞለኪውል ኦኬ ኦክሲጅን ሞለኪውል እንግዲህ ከኦክሲጅን ከሁለት ኦክሲጅኖች ነው በአንድ ላይ ሞለኪውል የተሰራ ስለዚህ ወደ ታች እንትን ሊላ አይችልም ዲኮምፖዝ ሊሆን አይማን ነው ወደ ሲምፕለር ኮምፓውንድ ሊቀየር አይችልም ኤኒሃው ኮምፓውንድ ምንለው ከሁለት እና ከዛ በላይ ሰብስታንሶች የተሰራ ማለት ነው ባጭሩ ኮምፓውንድ ማለት ነገር ግን ኦክሲጅንን ናይትሮጅንን እነዚህ በሞለኪውል ፎርም ሊቀመጡ የሚችሉት የተሰሩት ከአንድ አይነት ኤሌመንት ነው ስለዚህ ኮምፓውንድ ሳይሆን ምንላቸው ሞለኪውል ነው ልንላቸው የምንችለው cannot be broken down into simpler ምንለው ከሆነ ኤሌመንት ነው እንጂ ኮምፓውንድ አይደለም ኦኬ ስለዚህ መልሳችን can be broken down to simpler substance is a property of substance which describe compound እንላለን ማለት ነው ወይ ኮምፓውንድ ሊገልጽልን የሚችል ፕሮፐርቲ ኤ ላይ ያለው ምርጫችን ነው next 37 which one of the following noble metal used to make artificial joint and hip ሊሰራልን የሚችል ኖብል ሜታል የሆነ የትኛው ነው A ታንታለም B gold C platinum D silver ኦኬ መልሳችን ታንታለም እንግዲህ አርቲፊሻል የሆነ joint and hip ለመስራት ያገለግላል in addition to that joint and hip ከመስራት በተጨማሪ ካፓሲተር ኤሌክትሪካል ካፓሲተሮችን ለመስራት ሜዲሲኖችን ለመስራት ዴንታል ኢኩፕመንት ሌሎች ላብራቶሪካል ኢኩፕመንቶችንም ለመስራት እንጠቀምበታለን ማለት ነው ታንታለም ስለዚህ ታንታለም አርቲፊሻል ጆይንት እና ሂፕን ለመስራት እንጠቀምበታለን ብዙ ቦታዎች ላይ ይጫዋሉ እንደዚህ አይነት ጥያቄዎች ሊመጡ ይችላሉ ማለት ነው next question 38 group 6a group 6a elements commonly known as A boron family B noble gas C halogen D carbon family group 6ን ምንድነው የምንላቸው halogen ነው የምንላቸው halogen ሶሪ እዚህ ጋር group 6 ሳይሆን የቁጥር 7 ነው ምክንያቱም VI ነው 6 V5 ነው I ከሆነ 6 ተተጨመረበት 2 ሆነ 7 ነው group 7 ነው group 6 ከሆነ ኦክሲጅን ፋሚሊ ነው የሚባሉት ወይም ሃሎጅን ነው የሚባሉት ሃሎጅን CH ያለበት ማለት ነው ሃሎጅን ኦኬ ነገር ግን ይሄ 7 ነው ይቅርታ ሃሎጅን ነው የሚባሉት ሃሎጅን የምንላቸው ለምሳሌ እነ ፍሎሪን
chlorine, bromine እነዚህ ያሉበት ማለት ነው iodine ኦኬ ስለዚህ ፍሎሪን ክሎሪን አዮዲን IN መጨረሻቸው ላይ ያለባቸው አካባቢዎች ማለት ነው ባጭሩ ምን ይባላሉ ሃሎጅን እንላቸዋለን ግሩፕ 6 ከሆነ ግን መጀመሪያ የተሳትኩት ማለት ነው ግሩፕ 6 ከሆነ ኦክሲጅን ፋሚሊ ነው የሚባሉት ወይም ምን ይባላሉ ካልኮጅን እንላቸዋለን ካልኮጅን ወይ ኦክሲጅን ፋሚሊ እንላቸው ማለት ነው ስለዚህ እዚህ የተጠየቀው ጥያቄ 7 ነው እዚህ ላይ 6 ብዬ ስላነበብኩት ነው 7A ኦኬ 7A ስለዚህ መልሳችን ማን ነው ሃሎጅን ይሆናል ማለት ነው next question 39 one of the following is the shorthand notation of chemical formula of an element shorthand A chemical formula እዚህ ላይ እንግዲህ the chemical formula of an element ነው የተባለው the chemical formula of an element ተብለን chemical formula እንለምራሱ symbol compound and valence ስለዚህ symbol መልሳችን ይሆናል shorthand notation for the chemical formula of an element ለምሳሌ የጎልድን ብንወስድ AU አለ AU is a symbol for gold NM ብንወስድ የሶዲየም KM ብንወስድ የፖታሲየም እነዚህ ምን ይባላሉ shorthand notation of an element እንላቸዋለን ማለት ነው next question 40 one of the following allotropes of carbon is used for electrode in dry cell okay እንግዲህ ኮፐር የራሱን የቻለ አሎትሮፎች አሉት በዋናነት 3 የሚደርሱ አሎትሮፎች አሉት ከነዚህ መካከል ካሎትሮፒክ መካከሎች ከካርበን አሎትሮፒክ መካከል ለድራይ ሴል ኤሌክትሮድ መስሪያነት የሚያገለግለው የትኛው ነው ዳያመንድ ነው ፍሎረንስ ነው ግራፋይት ነው ወይስ ሁሎችም ናቸው መልሳችን ግራፋይት ማለት እንግዲህ ምን ማለት መሰላችሁ ድራይ ሴል ወይም የባትሪ ድንጋይ የምንለው ማለት ነው ቀጥቅና ውስጥ ላይ የሚወጣ የሆነ ዘንግ የመሰለ ነገር አለ ኦኬ ስለዚህ ጥቁር ዘንግ የመሰለው ግራፋይት ይባላል ወይም ኤሌክትሮድ የምንለው ማለት ነው ስለዚህ ከግራፋይት ነው የሚሰራው ኦኬ so graphite is our answer question 41 which one of the following are polyatomic ion A PO4 አለ ኦኬ ፎስፌት ማለት ነው HS4 አለን ሳልፌት አዮን ማለት ነው NH4 ፕላስ አለን አሞኒያ አዮን አለን ስለዚህ ፖሊአቶሚክ አዮን ዲኦል የትኛው ነው ፖሊአቶሚክ አዮን ማለት እንግዲህ ኮምፓውንድ ሆኖ more than one type of atom ያዘ ከሆነ ማለት ነው እንግዲህ ፖሊአቶሚክ ምን ነው ለምሳሌ እዚህ ላይ ምን አለ ፎስፈረስ አለን ኦክሲጅን አለን ካንድ በላይ ነው እዚህ ላይ ሃይድሮጅን ሰልፈር ኦክሲጅን አለ ኦኬ እዚህ ላይ ናይትሮጅን ሃይድሮጅን አለ ስለዚህ ካንድ በላይ የሆነ አተም ስለያዙ ምን ላቸዋለን ፖሊአቶሚክ አዮን እንላቸዋለን ማለት ነው in the ion form ነው የተቀመጡት ለምሳሌ 3- አለ -1 አለ +1 አለ so ምን ላቸዋለን ሁሎችንም ፖሊአቶሚክ አዮን እንላቸዋለን ማለት ነው መልሳችን ዲኦል ይሆናል next question number 42 which one of the following is correctly matched elements with their allotropes okay ከአሎትሮፋቸው ጋር correctly match ያደረጉት የትኞቹ ናቸው A rhombic carbon B fluorence phosphorus C monoclinic sulfur D all መልሳችን monoclinic sulfur monoclinic and rhombic sulfur የሚባሉ ናቸው rhombic እዚህ ላይ እንግዲህ ለሰልፈር ነው እንጂ ለካርበን አይደለም የካርበኑ ሶስቱ እንግዲህ ግራፋይት ዳያመንድ እና ፍሎረንስ የምንላቸው ናቸው እዚህ ላይ ፎስፈረስ የምንለው ከፍሎረንስ ጋር ነው የተገናኘው ፍሎረንስ የካርበን ነው የፎስፈረስ ግን ሬድ ፎስፈረስ and white phosphorus ብለን ነው የምንከፍላቸው ለሁለት ማለት ነው ስለዚህ correctly match ያደረገው monoclinic sulfur የሚለው ነው ማለት ነው 43 3Fe represents A 3 atoms of iron B 3 iron molecule C 3 iron ion D none ስለዚህ 3 iron ወይም 3Fe ማለት 3 mole of iron ማለት ነው ለምሳሌ 3Fe plus የሆነ ኤሌመንት ለምሳሌ ኦክሲጅን ብንለው 3 molecule of iron ወይም 3 mole of iron ነው የምንለው ኦኬ ስለዚህ 3 iron molecule መኖሩን ለማመላከት ነው ማለት ነው 3Fe ብለን ያስቀመጥነው ማለት ነው
ለምሳሌ ሊያወዛገብ የሚችል 3 አይረን አዮን ኦኬ ይሄ ሊሆን አይችልም ለምሳሌ ምናልባት አይረን ካልን በኋላ በቅንፍ 2 እና 3 የምንጠቀመው ነገር አለ ያ ባለ 3 ኦክሲዴሽን ነምበር ያለው አይረን እና ሁለት ሲሆን ደግሞ ባለ 2 ኦክሲዴሽን ነምበር ያለው አይረን የሚለውን ነገር ለመግለጽ ይሆናል ማለት ነው ስለዚህ 3 አይረን ሞለኪውል የሚለው ሞር ይገልጽልናል ማለት ነው next question number 44 one of the following non-metallic element known for making rat poisonous poisonous okay ለአይጥ መድኃኒትነት ማለት ነው ወይ አይጥ ለመግደል የምንጠቀምበት መድኃኒት ለማምረት የሚረዳን non metallic element የትኛው ነው A nitrogen B phosphorus C oxygen D carbon okay phosphorus ነው የምንጠቀመው phosphorus ለአይጥ ለራት poisonous ለማምረት እንጠቀምበታለን ማለት ነው for making rat poisonous ስለዚህ phosphorus መልሳችን ነው 45 The representation of a chemical reaction with simple and formulas of a substance is called a reactant, B product, C chemical equation, D chemical formula. መልሳችን chemical equation ነው chemical equation እንግዲህ product እና reactant most of the time reactant በሌፍት ሳይድ ይቀመጣሉ product ደግሞ በራይት ሳይድ ይቀመጣል በመሃል አሮ አለ አሮ እንግዲህ ሁለት አሮ ሊሆን ይችላል አንድ አሮ ሊሆን ይችላል ኦኬ ሪቨርሲብል ሪአክሽን ታሆነ ባለ ሁለት አሮ ነው ፖዚቲቭሊ ዳይሬክሽን የተቀመጡ ሁለት አሮች ይኖራሉ አንድ አሮ ከሆነ ደግሞ ነን ሪቨርሲብል ሪአክሽን የሆነ ኬሚካል ሪአክሽን ወይም ኬሚካል ኢኩዌሽን ለማስቀመጥ እንጠቀምበታለን ማለት ነው የነሃው መልሳችን ኬሚካል ኢኩዌሽን የሚለው ይሆናል ማለት ነው 46 which one of the following is the most abundant element on the atmospheric air okay እዚህ ላይም አንድ ማስተካከያ ጠይቃለሁ ናይትሮጅን አልሙኒየም ኦክሲጅን and phosphorus አለን መልሳችን ኦክሲጅን ነው የሚሆነው ናይትሮጅን አይደለም okay እዚህ ላይ ኦክሲጅን ነው the most abundant element on the atmospheric air ነው ምንለው ማንን ነው ኦክሲጅን ነው ነገር ግን by volume ካለን by volume የሚለን ከሆነ ማን እንላለን ማለት ነው ናይትሮጅን እንላለን ምክንያቱም 78% የሚሆነውን የአትሞስፌሪክ አየር ባይ ቮሊዩም የያዘው ናይትሮጅን ነው ግን the most abundant element ብለን ከተጠየቅን ማን ነው ሊሆን የሚችለው ኦክሲጅን ነው የሚሆነው ማለት ሶሪ ዝላይ ተወዛግብ ያወዛግብኳችሁ እናንተን ናይትሮጅን በሚል ይስተካከልልኝ the most abundant element on the atmospheric air ናይትሮጅን ነው ሌላ ቦታ ላይ የተሳተ መረጃ ይቼ ነው ኦክሲጅን ያልኳችሁ ማለት ነው ስለዚህ መጀመሪያ ላይ ልክ ነበርኩኝ ማለት ነው ናይትሮጅን ነው most of the time የሚጠየቀው the most abundant element by volume ነው ተብሎ የሚጠየቀው ስለዚህ ናይትሮጅን ነው ናይትሮጅን 78% ይይዛል ማለት ነው ኦክሲጅን ደግሞ ስንት ይይዛል 21%ን አካባቢ ነው የሚይዘው ስለዚህ ናይትሮጅን በየ እንደገና ማስተካከል ፈልጋለሁ ማለት ነው ናይትሮጅን በሚል ይስተካከልልኝ በድጋሚ ከይቅርታ ጋር ማለት ነው ስለዚህ which one of the following is the most abundant element on the atmosphere ካል ናይትሮጅን ብለን ነው መመለስ ያለብን ማለት ነው እንዳትሳሳቱ ፈልጋለሁ እናንተንም ለዛ ነው ከዚህ ቀደም ናይትሮጅን ነበር መጀመሪያ ላይ ያልኳችሁ ናይትሮጅን ነው ከዛ የሆነ መረጃ ሳይ ኦክሲጅን የሚል አይቼ ነው እንደገና ገብቼ ነው ቼክ አድርጌ ናይትሮጅን መሆኑን አረጋግጬ ተመለስኩኝ ማለት ነው ስለዚህ ናይትሮጅን ነው መልሳችን ማለት ነው እጅግ በጣም በትልቁ ይቅርታ ልጠይቃችሁ ፈልጋለሁ ማለት ነው ስላወዛገብኳችሁ እናንተን ጨምሮ ስለዚህ 46ኛ መልሳችን ናይትሮጅን ኤ ነው የሚሆነው ማለት ነው Next question number 47. Which one of the following is a second step in writing simple chemical equation? Simple chemical equation. ለመጻፍ second step የምንለው የትኛው ነው? A. Writing word equation for the reaction. B. Balance the equation. C. Change the word equation into chemical reaction. D. None. Okay. መጀመሪያ ላይ እንግዲህ write word equation for the reaction ነው በወርድ እንጽፋለን ከዛ በኋላስ ይሄን ወርድ ወደ ምን እንቀይረዋለን ወደ መጀመሪያ ላይ ምንድነው ያደረግነው ኦኬ ወርድ ኢኩዌሽን ከጻፍን በኋላ change the word equation into chemical reaction ወደ chemical reaction ነው የምንቀይረው ከዛ ወደ chemical reaction ተቀየርን በኋላ ሶስተኛ ላይ ምን እናደርጋለን ባላንስ እናደርጋለን ማለት ነው ኢኩዌሽን ስለዚህ ሰከንድ ላይ ያለን ስቴፕ ምን ይሆናል ማለት ነው ሲ ላይ ያለው ይሆናል ማለት ነው the second step
for a chemical equation. A simple chemical equation or writing a simple chemical equation is changing the word equation into chemical reaction ይሆናል ማለት ነው። Okay. Next question 48. Which one of the following is not the property of non-metal? የነን ሜታል ባህሪ ያልሆነ የትኛው ነው? A. Pure conductor of heat and electricity except graphite. Okay. Pure conductor ያልሆነው ነው የተባለ ፑር ኮንዳክተር ናቸው ነን ሜታሎች ከግራፋይት በስተቀር። ግራፋይት ግን ምን ያደርጋል? ኤሌክትሪክ ማስተላለፍ ይችላል። ኦኬ ግራፋይት ለምሳሌ ድራይ ሴል ላይ ያለውን መውሰድ ትችላላችሁ፣ በሱ ቼክ ማድረግ ትችላላችሁ። ኤሌክትሪክ ማስተላለፍ ይችላል። ብሪትል ኤክሴፕት ዳያመንድ የምልክ ነው። ዳያመንድ በጣም the strongest የሚባለው ነን ሜታሊክ ኤሌመንት ነው ማለት ነው። ስለዚህ ሌሎች ነን ሜታሎች ግን ብሪትል ናቸው ከዳያመንድ በስተቀር ማለት ነው። C has low melting and boiling point except carbon ይሄም ልክ ነው። ካርበን ሃይ የሆነ ቦይሊንግ ፖይንት ነው ያለው ከሌሎች ነን ሜታሎች አንፃር ስናወዳድረው። ዲ ደግሞ lustrous except iodine and graphite ሉስትረስ ማለት ነው አብረቅራቂ ማለት ነው። አብረቅራቂ ነን ሜታሎች አብረቅራቂዎች አይደሉም። አብረቅራቂ የምንላቸው ነን ሜታሎች አዮዲን እና ግራፋይት ናቸው። እዚህ ጋር ግን ኤክሴፕት ነው ያለን በተቃራኒው ማለት ነው። they are non-lustrous except iodine and graphite ነው መባል ያለበት non-lustrous። እዚህ ላይ ተመልከቱ ያስቀምጥኩላችሁ ኖት አለ። iodine is non-metal which is lustrous in nature. iodine lustrous in nature. A non-metal which exists in liquid that at room temperature is bromine. እዚህ ላይ ስለ ነን ሜታሎች የተጠቀሱ ነገሮች ናቸው። graphite is an allotrope of carbon is the non-metal which is the conductor of electricity. እንግዲህ ኤሌክትሪሲቲ ኮንዳክት ማድረግ የሚችል ነው ግራፋይት ነን ሜታል ሆኖ ማለት ነው። Diamond which is the purest form of carbon is the highest natural substance. I mean the hardest. Diamond the hardest ነው እዚህ ላይ the hardest. ግራፋይት ነን ሜታል ሆኖ ኤሌክትሪክ ከረንት ማስተላለፍ የሚችል፣ አዮዲን ደግሞ ነን ሜታል ሆኖ ሉስትረስ የሆነ ማለት ነው። ስለዚህ ከዚህ እንደምንረዳው ዲ ላይ ያለው ስህተት ነው ማለት ነው። ነን ሉስትረስ ኤክሴፕት አዮዲን ነው መባል ያለበት። ኤክሴፕት አዮዲን ግራፋይት ግራፋይትም sometimes ሉስትረስ ውስጥ እንመድበዋለን ማለት ነው። ስለዚህ መልሳችን ዲ ይሆናል። Next 49. One of the following balanced chemical equation is trial and error method. A. Least common multiple. B. Inspection method. C. Algebraic method or expression. D. All. Inspection method. Inspection method ማለት simply try and error ማለት ነው ሌላ ስሙ። ኦኬ least common multiple እና algebraic method ከሆነ ግን የራሱ የሆነ ፎርሙላ አለው። ኦኬ ፎርሙላ አለው። እሱን ፎርሙላ በመጠቀም ልንሰራው የምንችል እንጂ በትራያል ኤንድ ኤረር ልንሰራው የምንችለው አይነት አይደለም። ስለዚህ ኢንስፔክሽን ሜተድ መልሳችን ይሆናል። 50 From the following alternatives one is a balanced chemical equation. Balanced chemical equation የሆነ የትኛው ነው? A sodium plus chlorine sodium chloride እንደምታዩት እዚህ ላይ ባላንስድ አይደለም። ምክንያቱም እዚህ አንድ ሶዲየም እዚህ ደግሞ አንድ ክሎሪን እዚህ ላይ ግን ሁለት ክሎሪን እዚህ አንድ ሶዲየም ያለ ባላንስድ አይደለም። አልሙኒየም ውሰዱ። አልሙኒየም ሳልፌት ማለት ነው። አልሙኒየም ፕላስ ሳልፌት አንድ አልሙኒየም አንድ ሳልፌት ነው ያለ። እዚህ ግን ሁለት አልሙኒየም እና ሶስት ሳልፌት እንዳለ ያመለክታል which is not balanced. ቢ ላይ ደግሞ ማግኒዚየም ፕላስ ኦክሲጅን ማግኒዚየም ኦክሳይድ አለ። ማግኒዚየም ኦክሳይድ እንደዚህ ተደርጎ አይደለም የሚጻፈው ኤምጂኦ ነው እንጂ ኤምጂኦ2 አይደለም። ይሄም ባላንስድ አይደለም። አመት ነው ዝም ብለን ቁጭ አደረግ ነው። ማግኒዚየም ኦክሳይድ ሲጻፍ ኤምጂኦ ብቻ ነው እንጂ ኤምጂኦ2 አይደለም። ዲ ላይ 2 ሞለኪውል ኦፍ አይረን 3 እዚህ ላይ ቀደም ላይ ስንጠይቅ የነበረ ጋር ይመሳሰላል። 3 አይረን ማለት ነው ብለን የጻፍነው ማለት ነው። 3 ሞለኪውል ኦፍ አይረን ወይም 3 ሞል ኦፍ አይረን 3 ነው ደግሞ 3 ኢንዲኬት እዚህ ላይ 3 እና 2 የሚባለው ኦክሲዴሽን ነምበር ነው። ባለ 3 ኦክሲዴሽን ነምበር እና ባለ 2 ኦክሲዴሽን ነምበር ያለው አለ። ስለዚህ ባለ 3 ኦክሲዴሽን ነምበሩ ፕላስ 3 molecule of or 3 mole of chlorine which give us or which yields ማለት ነው ቀስቱ 2 mole of iron chloride ይሰጠናል ማለት ነው። ስለዚህ እዚህ ላይ ሁለት አይረን አለን፣ እዚህ ጋርም ሁለት አይረን አለን። እዚህ 3 ሲባዛ በ2 6 ክሎሪን አለን፣ እዚህም 2 ሲባዛ በ3 6 ክሎሪን አለን። ይሄኛው ባላንስድ ሆነ ማለት ነው። ዲ ላይ ባላንስድ ኬሚካል ኢኩዌሽን አለን ማለት ነው። ስለዚህ ሌሎች ባላንስድ አይደሉም፣ ዲ ላይ ያለው ግን ባላንስድ ነው። 51 what are the energy level of N in an atomic shell?
A 32 B 18 C 52 D 8 KLMN አለ KLMN ማለት እንግዲህ ኢነርጂ አቶሚክ ሼል ነው በኤሌክትሪክ ኮንፊግሬሽን ላይ ነው ይሄ ነገር ያለው KLMN ሜን ኢነርጂ የምንለው ማለት ነው ባጭሩ K የመጀመሪያው ነው L ሁለተኛው M ሶስተኛው D N አራተኛው ስንት ኤሌክትሮንን ወይም ባጭሩ ስንት ኤሌክትሮን መሸከም ይችላል ኦኬ ስለዚህ ፎርሙላው እንዴት ነው 2n the power of 2 ነው ወይም 2n ስኩዌር ነው n-አችን እዚህ ላይ 4 ነው 1 2 3 4 ስለዚህ 2 times 4 square which is 32 ደግሞ ቾይስ ያ ነው እቺ ፎርሙላ መጠቀም ትችላላችሁ 2n ስኩዌር ብላችሁ 2n ስኩዌር ይሄን እንዴት ነው የምታደርጉት ከk ጀምራችሁ klmnop እያለ ነው የሚቀጥለው ስለዚህ klmnop እያለ ይቀጥላል የተጠየቅነው n ነው n ደግሞ ለዛ አድርገን መስራት እንችላለን ማለት ነው ስለዚህ መልሳችን 32 ይሆናል ማለት ነው Question 52 which one of the following the common air pollutants which one of the following the common air pollutants A sulfur dioxide B carbon monoxide C nitrogen dioxide ይለናል ሁሉዎችም ፖሉታንት ናቸው አየርን መበከል ይችላሉ ማለት ነው እነዚህ ጋዞች ኦኬ ስለዚህ all are pollutant 53 what are the short come of Dalton atomic theory የዳልተን atomic theory short come ምንድነው የመጀመሪያው atoms are indivisible ማለቱ ይሄ short come ነው because it can be divisible into proton neutron and electron ብለን መከፋፈል እንችላለን B atoms of the same element have the same mass ይሄ ደግሞ due to the presence of isotope የሚባል ነገር ስላለ the same mass አላቸው ማለት አንችልም የተለያየ ማስ ሊኖራቸው ይችላል ማለት ነው ይሄም አንዱ ድሮባኩ ወይም ሾርት ካሙ ነው C A and B D all ሁሉዎችም መልሶቻችን ናቸው ሁለቶችም እዚህ ላይ የተገለጹት ነገሮች በሙሉ የዳልተን አቶሚክ ቲዮሪ ሾርት ካም ናቸው ማለት ነው ወይም ባክዋርድነስ ማለት ነው ስለዚህ D መልሳችን ይሆናል next 54 from the given alternative one is greenhouse gas A carbon dioxide B water vapor C A and B D sulfur dioxide ይለናል A and B መልሳችን ነው እንግዲህ ከግሪን ሃውስ ጋዝ ምንላቸው እዚህ ላይ ተቀሸላቸዋለሁ ካርበን ዳይኦክሳይድ አለን ሚቴን ካርበን ዳይኦክሳይድ ኦዞን ዋተር ቫፐር እነዚህ ከምን ይመደባሉ ከግሪን ሃውስ ጋዝ አሉ ሌሎችም ጋዞች አሉ ባይዘው ግን most of the time እነዚህ ነው ጠቅሶ ያገኙአቸው ማለት ነው ስለዚህ ሁለቱም ምንድናቸው ግሪን ሃውስ ጋዞች ናቸው ማለት ነው Next question 55 which one of the following subatomic particles have a positively charged A electron B proton C neutron D all proton positively charged electron negatively charged neutron ደግሞ ኒውትራል ነው ማለት ነው 56 one of the following substances the cause of hard water የhard water cause A magnesium chloride B calcium sulfate C magnesium sulfate D all ሁሉዎችም ለhard water cause ናቸው ካልሲየም እና ማግኒዚየም ሳልቶች ነው የሚላቸው ብዙ ጊዜ አይዘር ማግኒዚየም ክሎራይድ ሊሆን ይችላል or ካልሲየም ሳልፌት ሊሆን ይችላል or ማግኒዚየም ሳልፌት ሊሆን ይችላል ሁሉዎችም ሃርድ ዋተር እንዲፈጠር ያደርጋሉ ወይም cause of hard water ናቸው 57 XYQ ይሄን አሬንጅመንት ይሁት from this representation Y represent A symbol B mass number C atomic number D electron number ስለዚህ መልሳችን atomic number ነው Y represent የሚያደርገው X ደግሞ mass number ወይም atomic massን represent ያደርግልናል ማለት ነው 58 what are the method that use microorganism to decompose waste substance in water አሁን ዋተርን ትሪት በመናደርግበት ጊዜ በዋተር ትሪትመንት ጊዜ ማይክሮኦርጋኒዝምን መጠቀም ምን እንለዋለን A biological treatment B chemical treatment C screening D chlorination ኦኬ እነዚህ እንግዲህ ዋተርን ትሪት የምናደርግባቸው ሜተዶች ናቸው ከነዚህ መካከል ማይክሮኦርጋኒዝም በመጠቀም ዋተርን ትሪት የምናደርግበት ሜተድ የትኛው ነው biological treatment መልሳችን ነው most of the time ባክቴሪያን በመጠቀም ውሃ ውስጥ የተቀላቀለውን ዌስት ማቴሪያል በባክቴሪያ ዲኮምፖዝ በማድረግ biologically ትሪት ማድረግ እንችላለን ማለት ነው ስለዚህ
ምን ላለን ማለት ነው ባዮሎጂካል ትሪትመንት መልሳችን ይሆናል ማለት ነው። ሌላው 59ኛ አናተም 40-20 ካርበን ኮንቴንስ ይለናል። እንግዲህ አሬንጅመንቱን ይሁን 40-20 ለዚህኛው መልስ ይሆነናል ለ57ኛው ማለት ነው። 20 ማለት አቶሚክ ነምበር ነው። አቶሚክ ነምበር 40 ደግሞ አቶሚክ ማስ ነው። ስለዚህ በ20 ትክክል ያለችው ዋይ ነች። ዋይ ማለት አቶሚክ ነምበር ነው ብለናል። ስለዚህ ለዚህ ሞር ማብራሪያ ይሆናል ማለት ነው። እኛው እዚህ የተጠየቅነውን እንመልስ። አናተም ካርበን ነው ባለ 40 እና 20 የሚል ነገር አለ እዚህ ላይ የተጠቀሰው ምን ማለት ነው? 40 አቶሚክ ማስ ነው። 20 አቶሚክ ነምበር ነው። ስለዚህ እንደዚህ ነው ሲገለጽ ምን ይገልጽልናል? ኤ 20 ኤሌክትሮን 19 ፕሮቶን 21 ኒውትሮን B 20 proton 20 electron 20 neutron C 21 neutron 20 proton 19 electron D 22 proton 18 neutron 22 electron እዚህ ላይ እንግዲህ አቶሚክ ነምበር ማለት ባጭሩ ነምበር ኦፍ ፕሮቶን ማለት ነው። ነምበር ኦፍ ፕሮቶን እና ነምበር ኦፍ ኤሌክትሮን ደግሞ እኩል ነው በምን ጊዜ? በኒውትራል አተም ጊዜ ምንም አይነት ቻርጅ ከሌለው የተሰጠን ኤሌመንት አይዘር ፖዚቲቭሊ ቻርጅ ኦር ኔጌቲቭሊ ቻርጅ ከሌለው ወይም ኤሌክትሮን ሉዝ ካላደረገ ወይም ጌን ካላደረገ ነምበር ኦፍ ኤሌክትሮን ከነምበር ኦፍ ፕሮቶን ጋር እኩል ነው። ኒውትሮን ደግሞ ማስ ነምበር ሲቀነስ ፕሮቶን ነምበር ነው። ያ ማለት 40 ሲቀነስ 20 ነምበር ኦፍ ኒውትሮን ይሰጠናል። ያ ማለት 40 ሲቀነስ 20 20 ነው። አቶሚክ ማሱም አቶሚክ ነምበሩም 20 ነው። ስለዚህ ኤሌክትሮን ነምበሩም 20 ነው። ሁሉም 20 የሆኑበት ምርጫ ቢ ነው ማለት ነው። ቾይስ ቢ 20 proton 20 electron and 20 neutron will be our answer. Okay, next last question number 60. What are the method are used to treat or remove temporary hard water? temporary hard water and remove ለማድረግ የምንጠቀምበት ሜተድ የትኛው ነው? A boiling, B adding sodium carbonate, D adding hydrogen carbonate, D adding washing soda ይለናል። ቴምፖራሪ ዋተር ሃርድነስን ሪሙቭ ለማድረግ የምንጠቀምበት ሜተድ ቦይሊንግ ነው። እዚህ ላይ እንግዲህ ቴምፖራሪ ሃርድነስ is a hardness that can be removed by boiling or by adding lime ወይም ሶዲየም ባይካርቦኔት ወይም ሶዲየም ሃይድሮክሳይድ ማለት ነው። እዚህ ላይ ሶዲየም ሃይድሮክሳይድ በጣም ካልሲየም ሃይድሮክሳይድ ወይም ላይምን ካልሲየም ሃይድሮክሳይድ ወይም ላይምን በመጠቀም አለዛም ቦይል በማድረግ ቴምፖራሪ ሃርድነስ ኦፍ ዋተርን ሪሙቭ ማድረግ እንደምንችል እዚህ ላይ ማስተዋሻ አስቀምጬላችኋለሁ ማለት ነው። ኦኬ ቴምፖራሪ የሚባለውን የዋተር ሃርድነስን ለማስወገድ ቦይል በማድረግ ወይም ላይም የተባለ በሌላ ቋንቋ ካልሲየም ሃይድሮክሳይድ አድ በማድረግ ምን ማድረግ እንችላለን? ሪሙቭ ማድረግ እንችላለን። ስለዚህ ምርጫችን ላይ ቦይሊንግ የሚል ነገር ነው የተሰጠን። ቦይሊንግን መልሳችን እናደርጋለን። but addition of or adding of ላይም የሚል ምርጫ ቢኖር ወይም አዲሽን ኦፍ ካልሲየም ሃይድሮክሳይድ ቢሆን እሱም መልሳችን ሊሆን ይችል ነበር። ስለዚህ መልሳችን ቦይሊንግ ይሆናል ማለት ነው። ቴምፖራሪ ሃርድነስ ኦፍ ዋተርን ሪሙቭ ለማድረግ ማለት ነው። ስለዚህ እነዚህ 60 ጥያቄዎች ይሄን ይመስሉ ነበር። አንዳንድ ቦታ ላይ የሆነ ስህተት ስንሰራ እያስተካከልን ምናምን እዚህ ደርሰናል ማለት ነው። እናንተም እስካሁን ድረስ አብራችሁ ስለነበራችሁ እጅግ አድርጌ በጣም ነው የማመሰግነው ማለት ነው። እነዚህ ጥያቄዎች እጅግ በጣም ኢምፖርታንት የሚባሉ ለሚኒስትሪ ሊያግዟችሁ የሚችሉ ጥያቄዎች ናቸው። በእርግጠኝነት እነዚህን ጥያቄዎች ገብቷችሁ በትክክል ከሰራችሁ ጥሩ ውጤት እንደምታመጡ አልጠራጠርም። በድጋሚ እስካሁን ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ሐሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ ብታስቀምጡልኝ ይደርሰኛል። የተሳሳተ ጥያቄ ካለ ማስተካከል ያለብኝ ነገር ካለ ኮሜንት ሴክሽን ላይ ብታስቀምጡልኝ በትህትና ጠይቃለሁ ማለት ነው። በሌላ ቪዲዮ በሌላ ጥያቄዎች እስክመለስ ድረስ መልካሙን ሁሉ ተመኘው። ቸር ይግጠመን። መልካም ጊዜ። ባይ ባይ።